ከመጻሕፍት ዓለም ሽንብሩት ደራሲ ድርቧ ደራ ተራኪዎች አምነን ዮሴፍና ማርያማዊት ተሾመ የተከበራችሁ ክቡራን የቻናላችን ቤተሰቦች እስከዛሬ በመነሰራችሁ ስራዎች አብራችሁን ስለሆናችሁ ምስጋናችን የላቀ ነው። ለቻናላችን አዲስ የሆናችሁ ስራችን ከተመቻችሁ ብቻ ሰብስክራይብ በማድረግ የደወል ምልክቷን በመጫን ብትቀላቀሉን ደስተኞች ነን። በስራችን ላይም አስተያየት ካላችሁ በኮሜንት አጋሩን። ስራችንንም ከወደዳችሁልን ላይክ በማድረግና ሼር በማድረግ እንደወትሮ አብሮነታችሁን እንደምታሳዩን እርግጠኞች ነን። ለዚህም ምስጋናችን ከልብ ነው። በመጀመሪያ የ10 አለቃ በበራችን በኩል ብለው አለፉ። ከውስጥ መልስ አልሰጠውም። ከዚያም የቤታቸው በር ሲከፈት ሲጢጣው ተሰማኝ። ተከትሎም ያዳኑ ንግግር ተሰማ። ከዚህ በኋላ ነበር ከቤታችን በስተግራ ሰይጣናዊውን ሹክሹክታ የሰማሁት። ሽንብሩትን እንዳልቀሰቅሳት ብዬ በቀስታ ተነሳውና ቁምጣዬን ታጠቅኩኝ። ከላይ ጠቆር ያለ ኮት ደረብኩና የጠፈር ጫማዬን ተጫምቼ ጩቤን ታጠቂ ሽመሌን ይዤ በደንብ ያልተዘጋውን በር ከፍቼ በሹልክ ታወጣው። ከበስተቀኝ የተሰበሰበ ነገር ስር አድፍጬ የነገር ፍንጭ ለማግኘት ሞከርኩኝ። ዳሩ ግን አልሆነልኝም። ሹክሹክታው ከገላዋ ሰንቤት በላይ ነበር። እየቆየም የሱና የጨፍቄ ድምጽ መሆኑን ለየው። ልቤ ምቱን ጨመረ። ጠርጥር ከገንፎ ውስጥ አይጠፋም ስንጥር እንዲሉ ካልጠረጠርኩ እንደምመነጠር አሳምሬ ስለማውቅ ሚስጥሩን ለማወቅ የመቅረቢያ ዘዴ ፈለግኩኝ። ቀጥ ብዬ ብሄድ ያዩኝና ነገሩ ይበላሻል። ስለሆነም ወደ ግራ ታጥፌ ሽንት ቤት ሄድኩና በእኛና በላይኞቹ መንደር መካከል ካለው ጠባብ ክፍተት በኩል የቆርቆሮን አጥር ተተግኜ በዝግታ ተጓዝኩኝ። ቦታው ሰው ስለማይደርስበት የሸረሪት ድርና ጉድፋ ጉድፍ ሞልቶበታል። በዚህ አይነት ወደ ቀኝ በመታጠብ ሹክሹክታው ተሰማበት ቦታ ደርሼ ወደ ቆርቆሮ ተጠጋው። ገላውና ጨፍቄም ማንም አይሰማንም ብለው እንዳሻቸው ይዘላብዳሉ። የሚነጋገሩትንም እንደ ጆሮ ጦቢ እቀዳ ጀምር። ገላው የሚያወራው ከወር በኋላ በወርሃ ግንቦት ስለምትዳረው የሚስቱ እህት ስለ ሰርኬ ነው። የገንዘብ እጥረት ስላለበት የተቻለውን ያህል እንዲዘክረው ምጥን ታይዟል። ጨፍቄም በተለመደው ጉራው ቃል ይገባለታል። በጣም ስለተሳከሩ ምላሳቸው ተሳስሯል። ከሁሉም ያበገነኝ የዚህ ድባኖ ነገር ነው ይላል ጨፍቄ ጫን ጫን እየተነፈሰ። እኔ ለሚስቱ ብዬ ስታሰር እንዴት ዝም ብሎ ቤቱ ይገባል? አነጋገሩ የልህ ቃና ነበረው። ይህን ስሰማ ቀዝቃዛ ላብ በጀርባ ያወረደ። የእሱን ነገር ለኔቶ ሲል መለሰለት ገላው በትምክህት አንደበት። ይሄ ለራሱ ቂጥና ወገቡ የተገናኘ ጎዶሎ ማሸንከር ነው። በቁሙ ባልቀብረው ገላው አሰን አይደለም። አባት ባስፈቱና ወይኔ በተጣለኮ ደስታው ነው። እኔን የሚያሳዝነኝ ይቺን የመሰለች ልጅ ያለ ቦታዋ መውደቋ ነው እኮ። እኔስ እሱ አይደል እንደ የሚያቃጥለኝ? ሚስቱ በዛ ሁሉ ሰው መሃል እንደዚያ ስትሰደብ የሚስቅ ያባል ከጅባ ስትል እስከሪውም ባሰድቦ የሰው ነፍስ ሊያስጠፋኝ ነበረ። ጨፍቄ ድምፁ ጨምሯል። እሷማ ምን ታድርግ? ያለ ውዴቷ በጠለፏ እንዳገባት እያማረረች አውግታናለች። እድለ ሰባራ አደረገኝ። አምላክ መገላገያውን ይስጥሽ በሉኝ እያለች እንደምታለቅስ እንበላይነሽ ያወሩኛል። የጠለፋ ግቢ መጨረሻ አያምርም። ወላሂ እንዲያው በዘፈን በምናምን እያባበላት ነው እንጂ ፈጽማ ትፈልገው። ገላዋስን ጉድጓዴን እየባሰ ነገር ማዋሸኩን ቀጥሏል። እኔ እኮ የሚደንቀኝ ይህ ቅናቱ ነው። አንድ ነገር ሳመጣላት አይኑ ድም ይለብሳል ቀላይ እንኳን ለታናሽ ሙሉ ልብሷን ሳለብሳት ለዚችም ሻሽ በወረውርላት አረማሞ እንደምታው ማሽለፊቱ ተጎራ እኔ ደግሞ ካለ ጠባይ የተቀናባት ሴት አድኜ ካልተኛዋት እንቅልፍ ያወስደኝ ጫፍቄ ነበር እንደዚህ ያለው አናቴን በመሳሪ ተተረከኩኝ መስለኝ ጉሮሮዬም ደረቀ አይባዳ አልኩኝ ለራሴ ባዳና ተስቦ ቀናይቶ ይከዳል ቀናተኛነቱን አትንገረኝ ሲልገላው መለሰለት በሽርደዳ ሳቅ በታጀባ አነጋገር አባት እንኳን አብናቸውም ገበያ ስትወጣ በሌላ መንገድ ይከታተላታል መንገድ ላይ ሰውን ሰላም ካለች አለቀላት ሙሉ ለሊት ሲነዘንዛት ያድራል ቤተሰቦቹን ጥሎ ካገሩ ወጣው በዚህ በቀናቱ ሰበብ እንደሆነ ሰምቻለሁ ሴቲቱ የምትፈልገው ግን ጸባይ ነው ደግሞ ሰውነት ኮሳሳ እንዳልፍስፍስ ኖረ አልሰበረኝም ስትል እንደሰማች በላይ አጫውታኛለች ይህን ሁሉ ጉድ ችለን ነው ጎረቤቶቹ የተቀመጥነው የኛ ሳይገድም ልጅቷ ግን ታሳዝነኛለች አጣማጇን አታ እዚያ አጉል ሰው ላይ መውደቋ ያንገበግበኛል እስቲ ያጢረው ሱሪ ልክ ካልሆነ ትለብሰዋል ገለው የተናገረው ንግግር የባንበር ዚያል ቢቆጠቁጠኝም በትዕግስት ቻልኩት የገለው ማሽንክነትም በእጅጉ አስደነቀኝ ግን ዋሽቷል በሚስቴ በቀናም ወንድነቴን አልጠራጠረውም አሸንፊያት እንጂ ተሸንፊ ያለውቅም ንግግሩ አሉባልታ እንደሆነ ገባኝ ይሄም ቢሆን ግን ጓዳዬን ሽንብሩት ካልገለጠች እንዴት ሊያውቅ ይችላል በየራሴን በመጠየቅ እሷሩ ታዘብኳት ይሄን ለማሰላሰል ጊዜ አልነበረኝም ጨፍቄ ንግግሩን ቀጥሏልና አባባ ባልና ቦላሌ ልክ መሆን አለበት ሲሰምቻለሁ በቆመና በመልክ በጠባይ አቻሙን ይገባል ይሄ ግን አንተ እንዳልከው ከብሮም አይደርስም ምን አይነት ነው ለዚህ ማስረጃው ቅናቱ ነው ወንድ የሚቀናው ከመሬት ተነስቶ ሳይሆን አንድ እንከን ሲኖርበት ነው እንዳልከው አላረካት ይሆናል ይሄን መሰልን ውርደት ባለሰው ምን ነበር በእናት ይሄን የኮሷ ተቃጥላለች አልከኝ ሲል መለሰ ገለው ከመቃጠልም ተርፋ ቢል ብላለች እንጂ ቅድም እንኳን ጠጅ ቤት አይኑ አንተ ላይ ሲንከራተት ልብ አላልክም መሰል እውን ከወንድ ጋር ያደረች ሴት እንዲያታወላወላለች እንዴ አጠቃቀሷ አቀባበጧ አካሄዷ አነጋገሯ ሁሉ እኮ በአንተን እንዳሻች ያመላክታታል በኢማን ልዩ ባኖን ወላሂ አልተዋትም ነበር ምን ነው ስበናት ወይ ገላው ያንተ ነገር ጨፍቄ ከትብሎ ሳቀ ስንቱን ጉድ ችላችሁት ኖራችኋል እባክህ እስቲ እያድር መላ እንፈልግለታለን የሰውየው ግብዝነት ግን መሰል የለውም አለባበሱን አበላሉን አነጋገሩን ቄንጠኛ ለማድረግ ሲጣጣር ይደንቃል ሰው መሳይ በሸንጎ ነው ግን ብዙ ጊዜ ይጋጫሉ እንደገለዋ ይራበሻሉ ግን እንድች ብሎ መጥቷት አያውቅም እንደምታያት ሴቲቱ መንዲስ ነች እንኳንስ የሱም ቢጤጭ በቀራ ማንንም አትፈራም አንዴ እንደውም ደብድባው ሌላም ያመመዋስ መስሎ 3 ቀን መተኛቱን አስተውሳለሁ ምን አልፋ ተዳምተው ወልደስ ከሌላቸው ድረስ አብራ እንደማትዘልቅ ያተጠራጠር ስለ ግብዝነቱም አንተ አትነግረኝም ጽዳት የለሽም የቤት አያያዝና አኗኗር አታውቂም ሬድሮ የሚለውን ስሚ ታጠቢ ታጠኝ እያለ እስከሷም ጭምር እንደሚገብዝባት ነጋ ጠባ የምንሰማው ያዋጁን በጆር ይሄ ሁሉ አንሶት ደግሞ በሴቶች ቁብ ላይ ቀልቡን ጥሎ ቁብ ሲደርስሽ ወርቅ በወርቅ ነው የማንቆጠቁጥሽ እያለ እንደሚሸነግላት በላይነሽ ነገረን ከት በስክ ያለው ወንድ ልጅ በሴት ጉዳይ ምን ይደባለቀዋል ቅሌቱ የተፈጠረው በግብዝነቱ ነው የግብዝነት መጨረሻ ደግሞ ውድቀትና ውርደት ነው የሯጭ በሬ መጨረሻው ቅዘን እንደሆነ ገለው እንደመሳል አለ ከጥቂት ዝምታ በኋላ ጨፍቄ በል እንግዲህ እስቲ ብዙ ወገን ይሄንን መሰልን ጉድ አይቼው ሰምቼው አላውቅም በል እስኪ ወደ ወዳጅ ዘንድ ልሂድ ይሄኔ አፏን ከፍታ ነው የምትጠብቀኝ ስለ ሰርኬ ሰርጌ ነገርከኝ በሙሉ ፈጽማለሁ አንድ ወዳጅ የሆነ አፋር አለ በተፈለገ የቀለጡ ሙክቶች ወይም ገጭ ፍሪዳ በንቃሽ ዋጋ ገዝቼ አመጣላለሁ ታዲያ አንተም እንደ ተጫዋወት ነው ሞከረልኝ አለው ማሳረጊያ ነበር አንተ ስትደክምልኝ የማልደክምልም ምክንያት የለም ሲል መለሰ ገለው በዛ በኩል የምትከስረውን በዚያ ካከስላለሁ ነው በርግጥ ካዛይታ ወደ ዶልቲ ልማት ከተዛወርክ በእጅ እንዳለች ቆጠራት ከዚህ በኋላ ድምጻቸው እያነሰ ሄደ ከመንደሪቱ በስተላይ ያዘገሙ እንደሆነ ለማወቅ አልተቸገርኩም ጭነቱን እንዳሳረፈ መጋዣ በሰፊው ተነፈስኩኝና የቁርቁሮና አጥር እየታከኩኝ በዝግታ ተራምጄ ቤት ገባው ሲጋራ ለኩሽም የጠላቶቼን ንግግር አሰላስል ጀመር መብራቱንም አብርቼዋለሁ ከሁሉም በላይ አእምሮዬን የጠዘጠዘኝ የገላው ሆደ ማጭርነት ነው ሰውን የማያስ ችሎታውን አደነኩለት የግብዝነት ፍጻሜ ውርደት ነው እጅ እንደገባች ቁጠራት ያለው ክፉኛ ስለከነከነኝ ማንን ነው በእጁ እንዳለች የሚቆጥረው ስል ራሴን ጠየቅኩኝ አብሮ አደገኝ ሽንብሩትን አይደረግም እያልኩ ራሴን ሞገትኩኝ ሆዴ በብሽቀት ነፈረ በመጨረሻ የተናገሩት ስለ ሽንብሩት አይደለም ስል ያገጠጠው የማይታይ አስመሳይ የሚል ተጻራሪ ሐሳብ ሽዋለኝ ልብ ያመነታ አንደኛው ልቤም ምንም እንኳን ስለ ሽንብሩት ቢያወሩና ያሻቸውን ቢቀባጥሩ ብዙዎቹ በቷን መጎምጀታቸውና ማድነቃቸው የተለመደ ነውና በተዘብት ለፈው ሲለኝ ሌላኛው ደግሞ ራስን አታታለው እስካሁን ወሬ ስታነፈንፍ የቆየው ለከንቱ አይደለምና ለንጥቂያ ስለምትሰናደው ሚስት መላምታ ይለኛል በሐሳቡ አየኩኝ ጆሬን አንድም ወደድኩት አንድም ጠላሁት ምክንያቱም የሰዎችን የልብ ክፋትና ጥልቀት ስላሳወቀኝና በሌላ መልኩም ደና የተቀመጥኩትን ስላወቀኝ ነው ለዚህም ሳይሆን አይቀርም ዘፋኙም ሰው ሁሉ እንዳይሆን ፍጹም ደምኛዬ እያጣራ ስማ ስግብግብ ጆሮዬ በማለት ያቀነቀነው እንደ ጆሮ ቀናተኛ የለም የሆነ ያልሆነውን እንደ መረብ አግበስብሶ ያስገባና ይበጠብጣል አይንም የሱ ቢጤ ነው የማያስፈልገውን አይቶ ያውቃል እውርም ደንቆሮሞን አንድም ይህን መሰል ጥቅም እንዳለው አስተያየት ቀናው ባልሰማው ተሰኘኝ ስለመጠለፏ ካልተናገረች ማንም እንደማያውቅ አስተያየት እሷንም ሲበዛ ታዘብኳት በሁለታችን ብቻ መቅረት የነበረባቸውን ሚስጥራት ሲናገሩ ካንደበታቸው ሰምቻለሁ ፈጽሞ ያልተቀበልኩት ወንድነቴን ጣልጣል ባደረጋቸው ብቻ ነው ፍርደ ገምድል አህዛብ እንደሆኑ አጤንኩኝ ምን ብኮስስ እንኳን ሽንብሩት ትቅርና ደንሳይና ሸንፊ ያደረኩም ሆኔ ስለማውቅ ጆሮዬን ለተችታቸው አልሰጠውትም ሌላውን ሚስጥርም ቢሆን በየቡናው ላይ ካፏ መልጧ ጠልፏ ገባይ ጫውላችን እንዲነበረ ያለችውን ሰምተው ቅመማ ቅመሙን በመጨመር እንዳቀረቡት ጋዶንልኝ የሽምብሩትን ውበት የጻፊዎች ብዕር አስተካክሎ እንደማይገልጹ አውቃለሁ ገና ከመነሻችንም ጀምሮ ብዙዎች አይናቸውን ጥሎባት እንደነበርና ሁሉንም በትዕግስትና በዘዴ እንደተወጧቸው ትዝታዬ ብቻ ሳይሆን ከስጋና ደሜ ጋር የተዋሃደ ጉዳይ ነው ዳሩ ግን ዱብቲ ከመጣን ወዲህ ይህን መስሉን ነገራ ነገር ስሰማ የመጀመሪያዬ ስለሆነ ክፉኛ ቆጠቆጠኝ በሌላ መልኩ ደግሞ ሰዎች በምን አይን እንደሚያዩኝና እንደሚረዱኝ ድብቁም የልባቸው ሐሳብ ግልጥ ስለሆነልኝ ይሄን ለሊት ወደድኩት ይህንን እድል ጥቂቶች ብቻ እንደሚያገኙት አስተውያለሁ ለካንስ እንደዚህ ነው ባለው በያገናዘብኩት በዚህም ሆነ በዚያ እኔነቴን ከሌሎች አንደበት መስማት ማለፊያ ነው እንጂ ጉዳት የለውም ወዳጅ ጠላቱን ለመለየት ሞትኩ ብሎ እንዳስወራውና የቁርጥ ቀኖቹን እንደለየው ሰውዬ ቢጤ ነው ያሁኑ ገጠመኝ ከእንግዲህ ተጠነቀቃለሁ የጠላቶችን ልብ አግኝቻለሁ ይሄ ትልቅ መታደል ነው ሐለቷ ዘማ የሆነችው በላይነሽም በመመኘት አዋሻኪው ገላውን ልሰራለት ይችላልው ከሰይጣን ይልቅ ሰልጥኝ ብሎ ባለቀኔው እንደተቀኘው ግዳጄን እንዳመጣጡ ለመከወን ራሴን አዘጋጀው በእጅ ያለች ቁጠራት ያለው ግን አልተብራራልኝም ምናልባትም ሌላ ሴት ልትሆን እንደምትችል አስተያየው በዚህ አይነት እንቅልፍ የሚሉት ነገር ባይኔ ሳይዞር ሽምብሩት ጎን ተጋደምኩኝና ነገር ማብሰልሰሉን ቀጠልኩኝ ትምባውን ራስ በራሱ እየለኩስኩኝ በማቡነን አያታለው ያርነዱ የመሰለ ዘንፋላ ጸጉሯ ትራሱ ሞልቶታል አግራማን መስሏት እንቅልፏን ተለጥጣለች ቀስ ብዬ ከንፈሯን ሳምኳት ጡት እንደሚሻ ሕፃን አይነት ከንፈሯን መጠጠች የኔ ብቻ አልኩኝ በሰፊው ስተነፍስ ማንንም የሚመኝሽ ምራቁን የሚወጥብሽ እንቅልፉን የሚጣብሽ ይወሻክትብሽ ይቋምጥሽ እንጂ የኔ ብቻ ነሽ ከዚያም የፍቅር ጨዋታ ለመጀመር ጎንተልተላ አድርጌ ያነቀዋት ይሄው ነኝ በበሽኩኝ ወይም በቅናት ባረርኩኝ ግዜ ለሌቱን ስስማትና ሳደክማት ባድር ፍቃዴ ነው አለበለዚያ አይወጣልኝም ነገላው ወንድ አይደለም ብለውኛል ስለሆነም ወንድነቴ ለራሴ እንኳን ማስመስከር ስላለብኝ ይህን መሰሉ ለሌቶች እንቅልፍን አሳታለሁ እሷም ብትሆን ደመሙቅ ያልጋዲና ወስሎነች እኔን ለማስተናገድ አይቸግራትም ገለዋን ሙሉ ለሙሉ አሳልፋኔ የምትሰጠኝ ምነው ምን ሆነ ያስራ አለቃ ወደ ቀኝ ያጋድሞ እንደማረድ ወደ ግራ ይጥሉታል እንዴ አለ ከላይኛው መንደር የመጣው ረጅም ሰውዬ ወደ ግራ ሆነ ወደ ቀኝ ምንም ልዩነት የለውም ይልቅ ተፈራ ያንን ብረት ቁና ለግተው ደሙ እንዳይፈስ ያስራ አለቃ ተዋክቦ መልሰጡና በስመ አብ ብለው ጎዳውን ቀይ በጋረዱት እኔም ብረት ቁናውን አስጠግቼ ደሙን ከቀደው በኋላ ዞር አልኩኝ ቦዲያ በኩልም እነገላው አሰን እያደራጁ ነው ያዙ ያዙ ይላቸዋል ገላው ካራውን ይዞ ከወዲህ ወዲያ እየተወራጨ አዳፋው ሱሪውን ወደ ላይ ሰብስቦታል በራሱ ዙሪያም ሸማ ጠምጥሟል ሽንብራዬ አሉ ወይዘሮ አዳኑ ባይ ቶሎ ትልቁ ሙቀጫ አምጪና ቡናው ተወቅጦ በሌላ ጉልቻ ይጣድ ከየቤቱም ሲኖቹን አሰባስቢ እስኪ በላይነሽም እሳቱን ወደ ዳር አድርጊው ቄጣው እኮ እያረረ ነው አንዴ ወንዱን አንዴ ሴቱን ተመልክተው በትልቁ ብረት ምጣድ ላይ የተጋገረውን ቂጣ መሰቅሰቅ ጀመሩ ያስራ አለቃ ያረዱት በግ ስላሸለበ ማሞና ዳኝ ቁምጣ መሰናዘር ጀመሩ እኔ ያስራ አለቃን እያስታጠብኩኝ ነው በግራጅ ያስኩትንም ትምባውጤ ሳለው ጫማዬና ልብሴ ላይ የደም ራጨት አለብኝ ሽምብሩት ትልቁን ሙቀጫ በሽንጧን ከብከባ መጣችና አጠገባችን ካለው የብርሃ ገራር ስራ ኖረችው ሰውነቷን አልቧታል ሙቀጫውን በጨርቅ ከተራረገች በኋላ ትሪው ላይ ያለውን ቡና ጨመረችበት ማሞና ዳኘ ቁምጣ እየተረዳዱ ይበልታሉ ዳኘ እውነተኛ ስሙ ሲሆን ዳኘ ቁምጣ የተባለው እድሜ ልኩን ከቁምጣ በቀር ሱሪ ወይም ዮሐንስ ቅድ ታጥቆ ስለማያውቅ ነው እድሜው ባረባዎቹ ውስጥ ሲሆን ጉስቁልቁል ያለ ረጅም ቁመና አለው። ሽበት ወረራ አድርጎታል። መልኩ ጠይም ነው። አነስተኛ የቤት ስራዎችን እያከናወነ ሆዱን በመሙላት ብቻ ይኖራል። ለነብስ ያለ ውራጅ ቢሸረው ቁማርተኛ ስለሆነ ወዲያውኑ ቸብ አድርጎ ያካስረዋል። እዛም ቤት ዘለቅ ማለትን ስለሚያበዛ አይታመንም። አሁንም እንኳን ወደ መንደራችን የመጣው ከስራ ስንመለስ የገዛናቸውን በጎች እንዲያደርስልን ነበር። አጅሬ ግን ይሄው መሪቷን ይወዳል። አይዳኝ ቁምጣ ስጋ ለምን ተተወለቀ ወደው ላይ ይለዋል ጓያ ሰባራው ማምቦ በቀልድ ሁኔታ። ይልቅ ጠንክር ያዝልኝ ባክግሩን ከኔ አይደለም ስተቱ ካራው ጨርሶ ሞታል። ያስራ አለቃ አረደና ካራ ፈልግልኝ አለዳኝ ቁምጣ ወደኛ ተመልክቶ። አሁን ቢላ ከየት ይመጣል? እሱንም ወርዱት ሲሉ መለሱ ያስራ አለቃ ትንባው ለመለኮስ ወደ ወይዘሮ አዳኑ እየተጠጉ። አሸነፍናቸው አይደል ወንዶቹን አሉ ወይዘሮ አዳኑ ግልምጥ ብለው የበጎቹን አበላለት በስስት አይን እየተመለከቱ። በርቱ እስኪ በጣም ደንገዝገዝ ሳይል እንድናበቃ ለአመቱ ያደረሰችን እሷ ታውቃለች። በዙሪያቸው ተቀምጠው የተለያዩ ተግባር የሚያከናውኑትን ሴቶች አበረታቷቸው። ግንቦት ልደታ ስለሆነች ወይዘሮ አዳኑ መንደሩን ከረገጡ ጀምረው በድምቀት የሚካድሟትን ያድባር መሰናዶ ተያይዘነዋል። እኔም ወንኩኝ የተቀሩት የተሰበሰብነው ለክብረ በዓሉ ሳይሆን በላተኞች ስለሆንን ያገኘነውን ለማግበስበስ በመቋመጣችን ነው። ድግሱ እህል ውሃ ብቻ ሳይሆን እርድም ስላለበት ሆዱን ወዳድ የሆነ ሁሉ መብል መጠጡን እንዲያመልጠው አይሻም። በዚሁም ምክንያት ሰሞኑን በወይዘሮ አዳኑ ግንባር ቀደም ጎትጓችነት ገንዘብ ካዋጣን በኋላ አስፈላጊው ሁሉ ተገዝቶ እነሆ አመሻሹ ላይ በዝግጅት ላይ ነን። ስጋው እንዳይሸታቸውም እነገላዋሰንም ደና ጠቦት ገዝተው በበኩላቸው አደራጅተዋል። የሆድ ተስካርን የሚጠላ የለምና ሁሉም ወስፋቱን ለመግደል ተፍተፍ ይላል። አነባበሩ በቅቤ ተለቅልቆ ከበረሃው ግራር ስር ተደርጓል። ወይዘሮ አዳኑ በግላቸው እንዳሰናዱት ሴቶቹ ውስጡን ያሾካሹካሉ። ቂጣውም እንዲሁ በዋዜና በቅቤ ተለቅልቆ ከጎኑ ተከምሯል። የማሽላና የስንዴው ንፍሮም በሁለት ትልልቅ አፍላሎች ሙከክ እስኪል ተቀቅሎ ከምድጃው ዳር ተደርጓል። ብርግዱ ክፍ ቆሎም አሪቲው ከቂጣው አጠገብ ተቀምጧል። የእስላሙና ክርስቲያኑ ስጋ እንዳይሳከርም ጥንቃቄ ለማድረግ ቋሚዎች ተመድበዋል። ከላይኛው መንደር የመጡ ሰዎችም አሉ። በተጨማሪም በመጪው ሳምንት የምትዳረው የበላይነሽ ሁለተኛ ታናሽ እህት የሰርኬ ሰርግ ስለተቃረበ ቤተኛ የሆነ ወጣ ገባ ማለት ይዟል። ቤታችንም ብር ለብር ስለሆነ ያቅማችንን በመድከም ላይ ነን። ስጋው በመልኩ ተመትሮ ከተጠበሰ በኋላ ድንግዝግዝታው ሳይገፋ ያድባራ መብልና መጠጥ ተጀመረ። ወይዘሮ አዳኑ የፋሲጋ ምሽት የተበጣጠሰባቸውን ጨሌ ልቅም አድርገው እንደገና አሰናድተው እነሆ አሁን አንገታቸው ላይ አጥልቀውታል። እጀ ጠባብ የመሰለ የውቃቢ ጥለት ያለው የቤት ፈትል ከቀሚሳቸው ላይ ለብሰዋል። ጸጉራቸውን ነጣ ባለ ወንፊታማ ሻሽ ግጥም አድርገው አስረውታል። ቀሚሳቸው በጥላሸት በወዝና በሊጥ የተኩለፈለፈ ነው። እንደተለመደው ባዶ እግራቸው ናቸው። የተቀቡት ቅቤ በሰውነታቸው ላይ እንደ ውሃ ወርዶ ሰፊ ፊታቸውንም ሆነ ማጅር ግንዳቸውን ጮርቃ አልብሶታል። ወደ አይናቸው እንዳይገባም በእጅጌያቸው ይጠርጉታል። በጣም እንደተደሰቱ ለማወቅ አያዳግትም። የሴቶቹ አዛዥ እሳቸው ናቸው። የአስር አለቃ የከበሬታ ስፍራ ተሰጥቷቸው ጋቢያቸውን ደርበው ተቀምጠዋል። ሌሎች ሽማግሌዎችና ጎልማሶችም በየአግዳሚው ወንበር ላይ አረፍ ብለዋል። እኔም ከአስር አለቃ ጎን ተቀምጬ የመዋጮውን መዝገብ እያገላበጥኩኝ ሂሳቡን እነግራቸዋለሁ። በወይዘሮ አዳኑ መሪነት ሴቶቹ ከድግሱ ከየአይነቱ ላይ ጥቂቱን ቆንጥረው በስፌት አደረጉና የድንጋይ ውርወራ ያህል ርቀው ሄደው ለጋንጩር ገብረው ተመለሱ። ከዚያም ቂጣውና አነባበሩ እየተቆረሰ ይታደል ጀመር። ንፍሮና ጠላውም ቀረበ። ቡናውም በትሪ ይዞራል። የመንደሪቱ ትንንሽ ልጆችም ከወዲህ ወዲያ ይሯሯጣሉ። ቂጣና ንፍሮንም በየኪሳቸው ይዘው እየበሉ ነው። በኋላም ስጋው ይታደል ጀመር። በመጀመሪያ የተሰጠን ዱለት ሲሆን ጉፋያ የሌለበትን ስብ ስጋ እናነክተው ጀመር። በዙን የታላይ እንዳለን ወይዘሮ አዳኑ ተነስተው መመረቅ ጀመሩ። እኛም ቆመን ምርቃኑን ተቀበልን። ግማሹ አሜን ሲል ግማሹ ደግሞ ስጋውን ይነጫል። መላቀጡ ጠፍቷል። ዳኝ ቁምጣ የኛን ስጋ አጋፋሪነት ማንም ሳይሾሙ ተረክቦ የቻለውን ያህል ይጠራርጋል። ምንም ከርሳም ቢሆን የስጋ ጮማነት ብዙም እንደማያስብለው ግን የታወቀ ነው። ገና ከበፊቱ መንገብገቡን የተመለከቱት የአስር አለቃ ዳኝ ቁምጣን ስጋው ጋር ካልተዋጁት ነገር ተበላሸ፣ በአይኑና በሽታው እንዲጠግብ ካጠገቡ ዞር በሉ ብለው በፈሊጥ ተናግረዋል። ሁሉም በየፊናው እየተመገበ እንደቆመ ወይዘሮ አዳኑ የዛር ፈረስ መስለው ምርቃኑ ጀመሩ። አድባራው ጋር ለአመቱ ስላደረሰች ምስጋና ይግባት። አሜን አሜን አሜን። ግንቦት ልደታ ያመሰው ትበለን። አሜን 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 አሜን። የሚያጋጨንን የሚያበጣብጠንን ጋንጩር አድባሯ ታጥፋው። አሜን አሜን አሜን። ልጅቷም ትኳል ትዳር። አሜን አሜን አሜን። ሰርኬን ማለታቸው ነው። የሞቀት ትዳር የጸና ጉልቻ ትስጣት። አሜን አሜን። የወሎ ዶበርቲ ይቅር ይበላችሁ። አሜን አሜን። ሰባት ወሎ መጀን። አሜን አሜን። ደጋጎቹ መጀን። አሜን አሜን አሜን። አገሩን አማን ታርግልን፣ የወጡትን በሰላም ትመልስልን። አሜን አሜን አሜን። ከተበላ በኋላ እልልታው ከሴቶቹ ጎራ ተሰማ። ሰውም እስፍራው እንደተቀመጠ አንዲት ጭርንቁስ ለበስ ሴትዮ ባዳፋ ጨርቅ የተጠቀለለ ጠርሙስ አረቄ ይዛ ወደ ሳቱ ቀረበችና ቁልቁል አንደቀደቀችው። አረቄው የቤንዚል ያህል ቦግ ብሎ ነደደ። ሴቲቱ ሁላችሁም እልል በሉልኝ እያለች ወደ ሴቶቹ ተመልክታ ተንበርክካ መሬቱ ሳመች። አምና ልጄ በጠና ታሞ የዱብቲ አድባር ያዳንሽልኝ እንደሆነ በጥርሴ አይጥ ነክሼ ጠርሙስ አረቄ እሳትሽ ላይ አፈሳለሁ ብዬ ተሳልኩትን ሰምታኝ ይኸው ልጄ ያለው ሞላ ከጓደኞቹ ጋር ይቦርቃል። ያይጧ አልሆነልኝም፣ አይናችሁ ይብላኝ። ወይዘሮ አዳኑም እልል እያሉ ወደ ሴቲቱ ቀረቡና አይዞሽ ብለው ከንብርክከው አነሷት። ገና ከዚህ የበለጠ ታምር ታሳየናለች አድባራችን፣ እሷም ማክበር ያስፈልጋል። የአስር አለቃ ገላምጧቸው። ወይ ታሪከ ነገስት አሉ የአስር አለቃ በደንብ በማይሰማ ድምጽ። ወደ እኔም ተጠጉና እኔን መንካቷ እኮ ነው ያን ሰሞን ጨሌዋን በጣጥሽባት አልነበረ? በዛ ቂም ይዛለች። እኔ አስር አለቃ እኮ ከሰው ልደር ብዬ ነው እንጂ በአምልኮ ተባዕድ አላምንበትም። ቆይታ ያለ ሰሞኑን በሌሊት ተነስቼ ይህን እንግራር ባልገነድሰውን የጨፍቄ አባት አይደለሁም አሉኝ ቡናውን ፉት እያሉ። የአስር አለቃ ምን አበሳጭዎት? ሁሉም እኮ ለከርሱ ነው የተሰበሰበው አልኳቸው አጥንቱን እየጋጥኩኝ። እሱማ ልክ ነህ፣ ትርፍ ቃሏን የደነቀኝ። በቀደም እንደነገርኩ ከእንግዲህ ወዲህ ከዚህ መሰሉ ትብትብ ከሞት በቀር የሚፈታት ያለ አይመስለኝም። እንዲሁ ጨሌዋን አጥልቃ ቀንዳም ጋኔል እንደመሰለች ነው አፈር የምትገባው። ሰው ሞትን ይጠላል፣ ሞትን የመሰለ ትልቅ ነገር የለም። ክፋትህን ተው ብለህ ስትመክረው እምቢ ያለህን ከነ ክፋቱ ይዞ ገለል ሲያደርገው እንዴት ያለ እፎይታ መሰለ። ከመብሉ መስተንግዶ በኋላም ጠላና አረቄ ቀርቦ እስክንብረዥረዥ ድረስ ቀመቀም ነው። ለሕፃናቱም ከረሜላ ተገዝቷል። ትኳል ትዳር ተብላ በቅኔ የተመረቀችው ሰርኪም ድምጿን አጥፍታ በላይነሽ አጠገብ ተቀምጣለች። ሙሉ ጨረቃ በመውጣቷም ብዙ አመሽን በመውቀታው መንፈስም ስለ ባህልና አምልኳችን እያነሳን ተጫወትን። ብዙም ሰው አድባራው ጋር ለከርሞ በደና ካደረሰችው የሚሰጠውን ስለተናገረ ዳኝ ቁምጣ ሳይቀር አብሮኝ የኖረውን የወገብሪ የዱብቴ አድባር ካስለቀቀችኝ ያለከለከ ጥቁር በግ አስገባለው ብሎ እስከ መሳል ደረሰ። ሰፊ ጊዜ ያወያየውና ትኩረት የተሰጠው የሙሽሪቷ የሰርኬ ጉዳይ ነበር። ስለ ጮኛዋም ጸባይ፣ የልጅ አዋቂነትና ስለ ሱቅ ንግዱ ብዙ ተባለለት። ገላውና በላይነሽም ድካማቸውን በማጋነን ያወራሉ። ከጥቂት ቀናት በፊት ከላይ መንደር ሀዘን ቤት ተገናኝተን ገላው ሸነገለኝን ከቶ አልዘነጋውም። ከጨፍቄ ጋር ጥሬ ስጋዬን እንዳልበላኝ ሁሉ አንተን የመሰለ ንጹህ ወንድም አላጋጠመኝም። የልጄ ሰርግ እንዲሰምር የደከምክልኝን አላህ ይክፈል። ጉዳዩንም ሙሉ ለሙሉ እስከሚከናወን ድረስ ከጎኔ አትለየኝ ብሎ ተማጽኖኛል። በትንሣኤ ምሽት የተበተበብኝን የማውቅ አልመሰለውም። እኔም ብሆን ምናልባትም በስካር መንፈስ የቀባጀሮ ይሆናል የሚል እምነት እስከሚያድርብኝ ድረስ ልብ ይዋሏል። ስካር ብዙ እንደሚያስቀባጥር አውቃለሁ። ያም ቢሆን ግን ወዲ አባውን ብቅል ያወጣዋል እንዲሉ ምን ቢጠጣ ህሊናውን እንደማይስት አይጠፋኝም። በወቅቱ ጨፍቄ ወደ አሳይታ ስለተበለሰ ስጋት የተወግዶ እፎይ ብያለሁ። ነገ ጠዋት ጥየው ለሚሄደው አገር በማለት በሆደ ሰፊነት ችየዋለሁ። ጎረቤት ለጎረቤት ሊያደርገው ከሚገባው የበለጠ ለገላው ያደረኩለት አይመስለኝም። ይሁዴም ቦዴጂ እንደማንኛውም ሰው እየተሳተፍኩኝ ነው። ምንም ቢሆን ግን ለፍስፍስ ስለሆነ ሴቲቱ አልሰበረኝም ስትል ሰምተናታል ያለኝን ከቶ አልዘነጋውም። ወንድነቴን እንዲላለች ሚስቱ ለማሳወቅ ጊዜና ቦታ እየተጠባበቅኩኝ ነው። ታምቼ ሳልቀራትም ሰው ለሰው የሚሰጠው ክፉ ስም የራሱን እንደሆነ አሳምሬ ያውቃለሁ። እንደ እውነቱ ከሆነ ሚስቲቱ በየወንዱ ላይ አይኗን እንደጣለች ነው። ይህ አዝማሚያ የነገር ቀዳዳ እንዳለው ያመላክታል። እኔ ደግሞ ስለታማሁኝ በቀዳዳው ለመሽሉክ በተጠንቀቅ ነኝ። ድርጊቱን መፈጸም ይቅርና ማሰብም ቢሆን ወራዳ ተግባር እንደሆነ አውቃለሁ። ዳሩ ግን ምንም ላደርግ አልችልም። በጉርብትና ወዳጄ ሲሆን ገበናዬን ለጨፍቄ በመንገሩና ያለ ስሜ ስም ሰጥቶ በማያያዙ አውራ ጠላት ይሆናል። የሰርኬ ሰርግ በዕለተ ቅዳሜ እንዲሆን ገላው ከተስማማ በኋላ ዝግጅቱን አጠናቀን ተጋባዡን እያስተናገድን ነው። ወሩ ግንቦት በመሆኑ ሙቀቱ እጅግ ከፍ ብሏል። እዛው ዱብቲ ካለው መጋዘን የከባድ መኪና ሸራዎችን ጨፍቄ በትውስት ስላመጣ ካስማሳንመታ አልፎ አልፎ እንጨቶችን በማቆምና ምናምኑን በመረብረብ ሸራውን በዚያ ላይ አልብሰን ሰቀላ መሰል ዳስ አበጅተናል። ዳሱ መጠነኛ ሲሆን ዙሪያውን ክፍት ስለሆነና አየሩ እንደ ልብ ስለሚገባ ሙቀቱ ጋብ ብሏል። የመንደሪቱ ቁብተኞችም ተመካክረው የዚህ ኖርጣ ለነገላው ሰጥቷቸዋል። ዝግጅቱም የተከናወነው በዛው ነው። ሙሽራይቱም ብትሆን ጸባይ ያላትና ታዛዥ ስለሆነች ሰው ሁሉ ተባብሮ መሰናዶ ሰምሯል። መብል መጠጡ የተከናወነው በድሩቃ ነው። የእስላምና የክርስቲያኑ ማዕድ የተለያየ ነው። የዳስ አቀማመጡም ለየብቻ ነው። የኋላ ኋላ በስካር መንፈስ መሳከር እንዳይመጣ እንጂ አሁን ሁሉም ነገር ስርዓት ይዟል። ዝግኑና ጥብሱ፣ ቀይ ወጡና አልጫው፣ ምንቸት አብሹና ክትፎ በትልልቅ ምንቸቶች ተሰናርቶ ቀርቧል። ስለ ሀገሩ በረኸኝነት የዋሊደር የሚባል ስለሌለ መሰናዶ በልክ ነው። በጥሪ ከመጣው አንስቶ ሳይጠራ መጥቶ ዳስ እስከሚፈርስ እስከማይወጣው ድረስ ሰው ብዙ ነው እና አስር አለቃና ሌሎች ሽማግሌዎች ቁርበት ተነጥፎላቸው ተቀምጠው ያውጉ ነው። ዳኝ ቁምጣው አጎዛ ላይ ተቀምጦ ከማሞጋ እየተለፋደደ ነው። ሁለቱ ናቸው የክርስቲያኑን ወይፈን የበለቱት። ከወደ ዘንባባው ዛፍ ስር በሽምብሩት አውራጅነት ሴቶቹ እየዘፈኑ ነው። ከዳሱ መግቢያ ላይ ነጭ ቆብ ያጠለቁ ሽማግሌና አንድ ቡርቲያም ሰውዬ ከፊት ለፊታቸው የተከፈተ ሙዳ ያስቀምጠው ወደ ዳሱ የሚገባ ሰው ገንዘብ ሲሰጥ እየመዘገቡ ይረከባሉ። ለእንጨ ጫሙ ሰውዬ ካምባሰል የመጣ የገላው ሁለተኛ ታላቅ ወንድም እንደሆነ ተረድተናል። እግረ መንገዱንም የማራምባ ከሆነ አገሩ አንድ ቀርበት አማራ አምጥቶ ጠላው በሱ ተበርዞ ነው ሰውን ገላ ካውን ያሳከረው። የፀሐዩ ቃጠሎነት ከመጠጡና ከጭወቱ ጋር ብቁ አድርጎናል። የማጀቱን ዋናውን ተግባር የሚያከናውኑት ደግሞ እማማዳኑ ናቸው። እቤትቄ ይያሉ ያቺንም ያንንም በማዘዝ ስራውን ያቀላጥፉታል። ጥቂት ሞቅታ እንዳለባቸውም ያስታውቃሉ። ሽምብሩትም ስለቀባመሰች ነገረ ሰራው አላማረኝም። እኔ ግን ወጣ ገባ ይያልኩኝ በመሳተፍ ላይ ነኝ። እንደ ሰርግም ወዶ የለም። ነገር ግን እንዳይበላሽብኝም ከልቤ የምጠጣው ሲመሽ ነው። ሰው ዳስ ውስጥ ያወቃል። ምን አይነት ወድለኛ ብትሆን ነው ባክህ ለዚህ ለተባረከ ልጅ የተሰጠችው ይላል አንዱ አፉን እየጠረገ። ደግሞሽ ሁሉ ነገር ቸር በቸር መሆኑ አይገርምም ይመለስለታል ሌላው በሞቅታ መንፈስ። አላህ የባረካት ብትሆን ነው ገላው እኮ ዘንድሮ አልድርም ቢለውም እምቢ ብሎ ያቸነፈው ልጁ ነው። ደግ አድርጓል ጊዜው አይታመንም። የእጅን በጉንጭ ነው እስኪ ወዲህ ከጠላው ሙሉልን። እንዴት ነው አሳላፊዎች ማሙና ዳኚ ቁምጣናቸው የተመካከሩ ያህል በአንድ ቃል የሚጠይቁት? ይህን መሰሉን እየተጫወትን በወንድማማችነት መንፈስ ዘርና ሃይማኖት ሳንለይ እንደሰታለን። ያልወለደ ወይም ወልዶ ለዚህ ድል ያልበቃ ጎረቤት እንኳን በሁኔታው መርካቱ አይቀርም። ለኔ ህይወት ማለት ይሄ ነው። የሰላምና የፍቅር የደስታ ህይወት ወልዶ አሳድጎ መዳር ለአዲስ ጎጆ ለሶስ ጉልቻ ማብቃትን የመሰለ ያለ አይመስልኝም። በአንድ በኩልም በጨፍቄቴብ ጎጆአችሁ ይጠንክር ትዳራችሁ ይጽና ልጅ ወልዳችሁ ሳሙ ለፍሬ ብቁና እያለ አንደ በተርቱ ዘፋኝ ያዜማል። ጊዜው የገፋ መሄዱን ከተገነዘብኩ በኋላ ሽምብሩትን ተቀሻት ወደ ቤት ሄድን። ጨፍቄ ከአንድ ሴት ጋር ዘንባባው ዛፍ ስር ተቀምጦ ያውቃል። ከሁለት ቀናት በፊት መጥቶ በርካታ ቁም ነገር ፈጽሟል። እጀ ጉርድ ሸሚዝ ለብሶ አንድ አይናማነቱን ለመከለል ጥቁር መነጽር አድርጓል። ነጣ ያለ ሱሪ ለብሶ ጥቁር ጫማ ተጫምቷል። ሴቲቱ ወዳጁ መሆኗን ባውቅም እኔቱ ላይ አይኑን ስለጣለ ዘና ብዬ አልተቀመጥኩም። እውነቱ እስኪነጥር ድረስ መጠንቀቅ ያሻል። ይህ አጉራ ዘለል ወጠምሻ አይታመንም። ወዳጁ ጨረቃ ፊት ወንዲላ ስትሆን ሰፋ ያለ ሽመልመሌ ጉፍታ ተከናንባ ትገለፍጣለች። ዱብቲ ውስጥ በሴተኛ ዳሪነት እንደምትኖር አውቃለሁ። ከጓደኞቿ ጋርም የተበላሸ ጫማ ለማሳደስ መደብሬ ትመጣለች። ከሽምብሩት ጋር ወደ ቤት ስንገባ አቃቂር ባለው የሽርደዳ አስተያየት ተመልክታን ለጨፍቄ የሆነ ነገር ሹክ አለችው። ሽምብሩት ልብሷን ወዲያውኑ ቀያየረች። ጸጉሯ አዲስ ስሬት ስለሆነ ከግዙፍነቷ ጋር ልዩ ግርማ ሰጥቷታል። በሰፊው ትከሻዋ ላይ ነጩ ሹራዋ ስታደርገው ሚስቴ መሆኗን እጠራጠራለሁ። ሳሳ ያለ ቀሚስ ለብሳ ኩፍ ጫማዋን ተጫማችና ወርደ ጠባብ ነጠላዋን ወገቧ ላይ ሸብ አድርጋ ተነሳች። እኔም በደንብ ለብሼ መስንቆዬን ይዤ ተከተልኳት። የኛና የነገላው ቤት በር ለበር ስለሆነ ሴቶቹ አንዳንድ ዕቃዎችን ለመውሰድም ሆነ ለማስቀመጥ ወጣ ገባ ስለሚሉ ከሽምብሩት ጋር ለመመካከር አልቻልኩም። መጠጥ እንዳታበዛ በተደጋጋሚ ባስጠነቅቃትም ቃሌን ጥሳ እየወሰደች ነው። የውጭ ጨዋታ ቀልጧል። በተለይም የወንዱ ሰርግኛ መምጣት ስለታወቀ እኛ ባለ በሌላ ኃይላችን ለበቀበል እንጫወታለን። ናኑ ነይ ካንቻለኝ ጉዳይ ማሞ በቀበል ሰው ጠራይ ሳትል ከሚሉት አንስቶ በሽምብሩት አውራጅነት ናኑ ናኑ ናይ ካንታለኝ ጉዳይ እጃችሁ ምንኛ እሾህ ይውጋልኛ ድምጻችሁ ምንኛ ጉንፋን ይዝጋልኛ እንዲህ ሰላልኩኛ አትቀየሙኛ ናኑ ናኑ ናይ ካንታለኝ ጉዳይ እስከሚሉ ድረስ ጭፈራው ቀለጠ ከጨፍቄ ጋር ግጽ ለግጽ በመሆን ዋንጫ ለቅለቅ አስክስታ እየወረደች ነው እኔም ማሰንቆይን እየመታው እንዳውራ ዶሮ በመንጎራደድ ላይ ላዩን በመሳቅ ውስጤን አራለው እስክስታው ወራረዳቸውና አሳሳቃቸው ልብ ለልብ ተፈላለጉ ያስመስላቸዋል